ስሜ ተረፈች ቸብቆ ይባላል የቆቦ ቀበሌ የለምለም ቡልዳ አምራቾች ድቀመንበር ነው ስራው ግን የመፋቂያ ቀን ሰት ብቻ ያስፈልጋል ይላሉ ስለዚህ በመጀመሪያ ባህል ወንድ ኢየሱስ ስፍር አይጠጋም ስለዚህ ጫና ነው የሴት ጫና ከባድ ነው በችግር ነው ቡላ የሚወጣው በዚህ በደቡብ ደግሞ ያው በጣም የሚመገቡት ዋንኛ ምግባቸው ነው ከዛ በኋላ ግን በሴፕቴምበር ወይም ደግሞ ኦክቶበር 2012 አካባቢ ላይ የቡላ ቫልዩ ቼን ስታዲ ተደርጎ ነበር ስለዚህ ጥናቱ ላይ እዛ ከአማሮ አማሮ ብቻ ነው እኛ የምናውቀው ስለዚህ በጥናቱ እዛ ሲናይ በጣም በጥናቱ ላይ ያየነው ሌላው ደግሞ የቡልዳው መንገድ ላይ ወርቆ የነበረውን የለበላተኛ ነው ባለፈ በጥናቱ ላይ ያየነው በእኩል እኩል ነው ነጋዴ የወሰደነው ያየን አየን በኤቢሲዲ ስልጠና ከወሰደን በኋላ አንድ ላይ ተደራጅተን በኤቢሲዲ ስልጠና ከወሰደን በኋላ እኛ ስፍራችን ያለውን ሀፍቱን ለየን ኤቢሲዲ ስልጠና ከወሰደን በኋላ አይምራችን ተስፋፋን ኒከንገሲ የሱኔ ፓጪ ሐሲ ፓጨኮ ግን አታስ የሳከሴ ሃይናይ ጋቤ ከገለሳኮ ሃይናይ ዳድወጭ ከገለሳኮ ዲየ ሲብሰባ ከሰኒ እርዋደቹ ሸን ከሲኮ ስልጠና ሃይወኑ እቶስ ቾሰባ ወጪ ያፈቃና ሲኮ ሰከማ ገበ ጋር ነው ኮሶዲየ የኛ እቅ በፊት በኤቢሲዲ ስልጠና ሳይወሰድ ዝም ብለን ነበር አሁን ግን ኤቢሲዲ ስልጠና ከወሰደን በኋላ ለውጥ አገኝተናል ያ ቴክኖሎጂ መምጣቱ ጉልበቷን ይቆጥብላታል በቀላሉ ጉልበቷን መፋቅ ትችላለች ብዙ ጉልበት ሳታወጣ ማለት ነው ቆማ ትሰራለች ከሰራች በኋላ ውስጧ ያለው እኛ ስንሰራ ድክመት አለ ስራቹ ላይ በእግር ተክለን የሰራነው አሁን ቴክኖሎጂ መጣ ቡላቸውን ፍቀው ከዛ በኋላ ነው ለቤት ውስጥ ነው በብዛት የሚጠቀሙት ማለት ነው አሁንም ከተደራጁት ሴቶች መካከል ግማሽ ያሉ የሚሆኑት ገበያ ሸጠው ማያውቁ አሉ ገበያ ላይ አውጥተው ቡላቸውን ማያውቁም አሉ ገበያም ላይ ደግሞ ይዘው የሚወጡት ገበያ ላይ ይዘው ይወጣሉ ያው እንትን ገበሬዎች ካመጡ ከገበሬ እንገዛለን ድሮ እዛ ከገዛን አንድ ከአንድ ቡላ አንድ ብር አንድ ሁለት ብር እየተረፈን ነበር አሁን ደግሞ በማህበረውን ስንገዛ ለነሱ ስለምናመጣ 5 ብር እንተርፋለን ደግሞ ከዛ እንቆጥባለን ከየማህበራቱ ሊሰበስቡ ይችላሉ ወይም ደግሞ ገበያ ላይ ያለውን ቡላ ሰብስበው ገበያ ካሉት ሰብስበው ወደ ልጆ ቶልቶ ማቀነባበሪያ ማዕከል ያመጣል። ልጆ ቶልቶ አሁን እዚህ የህብረተሰብ ልማት ቡላ ማቀነባበር ከጀመርን በኋላ በጣም ነው የሚገረሙት ሰዎች ሲመጡ አድርቀን ነው እኛ አሁን ያስቀመጥነው እስከ አንድ አመት ምናምን ሳይበላሽ ነው ንጹህ ሆኖ ቡላው የተቀመጠው ማለት ነው። ከዛ ከመጣ በኋላ እንፈተዋለን ፈተን እንበጠብጣለን ከበጠብጥም በኋላ ያው እንጨምረዋለን ወደ ማሽኑ
አሻዋውንም የተለያዩ ነገሮችን ግማሽ በግማሽ 100% ባያወጣ ግማሽ ያወጣል። እየሰራን ያለ ነው ማለት ነው። በጣም ተጠቃሚ ሆነናል። እና የአማሮ ቡላ እኛ እናወዳድራለን። በተለይ አሁን የአማሮ ቡላ የትም አገር የለም። ከእናንተ ውጪ ሌላ ሰምቻላቅ በአማሮ ላይ ይሄ በክልልም በዞንም ሄጃለሁ ምንም የለም። ከዚህ በፊት ቡላ በቃ ማንንም ገበያ ላይ አያወጣም ነበር። አሁን በገቢ ምንጭ በጣም ጥሩ ገቢ ያስገኙ ነው። ከዚህ እስከ ዲላ አዋሳ አልፎም እንደዚህ አሁን እየወጣ ነው። ማይ ከዚህ ዛሉት ነው ባህለ ኮዲዲ ቦርሳዮ ሱኒያራ አደሳራ ኩታጥቻቸው ሰይጣን ነው እንደሆነ ሴቶቹ ቡላቸውን የተሻለ ገበያ ማግኘት ይችላል አሁን ባለው ሁኔታ ማለት ነው። ምክንያቱም ዲቾቱልቶ የሚይዘው ሲመጡ ተደራድረው ነው የሚሸጡት። ዝም ብለው ዲቾቱልቶ ባሏቸው ዋጋ አይደለም የሚሸጡት። የብር አያያዝ ሴት ልጅ አያውቅም። ለቁጠባ በመጀመሪያ አንደኛ መቆጠብ የጀመረ ሰው ልጅ እኩል ነው እንደ በፊቱ አይደለም። አይምራችን ተስፋፍቷል። ስለዚህ እንደ በፊቱ አይደለም።